እጆቻችንን ወደ ላይ እናንሳ። አቤቱ አምላካችን ሆይ በሉ። ድገሙ። ዛሬ በመተናገረው በቃል ኃይል እንድትገልጥልን እለምናሃለን። አሜን አሜን። ስንቶቻችሁ ዛሬ ሰብራችሁ ማለፍ ትፈልጋላችሁ? ስንቶቻችሁ መለወጥ ትፈልጋላችሁ? ስንቶቻችሁ የተሻለ ታሪክ ትፈልጋላችሁ? ጆታችሁን ወደ ላይ አንሱ። እግዚአብሔር አባት ሆይ በሉ። እንድትናገረኝ ፈልጋለሁ። ሃሌሉያ። የኃይል መንገድ በእግዚአብሔር በሉ። አጠገባችሁ ያለውን ሰው የኃይል መንገድ በእግዚአብሔር ድገሙና በሉ እስቲ። ድገሙ። አሁንም ዛሬ ያለኝ ጌታ ይሄ ታሪክ፣ ይሄ ተመላላሽ ነገር፣ ይሄ አስጨናቂ ነገር፣ እዛው በዛው የሆነ ህይወት፣ የማይለወጥ ጤና፣ የማይቀየር ነገር በእውነት ነግራችኋለሁ፣ አሻግሮ እግዚአብሔር በልዩ ኃይል ሰብራችሁ የምትወጡበት ጊዜ ነው። ክብር ለእግዚአብሔር ይሁን። ሁለተኛ ሳሙኤል ምዕራፍ 22 ሁለተኛ ሳሙኤል ምዕራፍ 22 አጠገባችሁ ያለውን ሰው እስካሁን አንድ አይነት ነገር ላይ ሆነ አዝናል በሉት። አንድ አይነት ሌቭል ላይ ሆነ አዝናል በሉት። እግዚአብሔር ዛሬ አንድ ትምህርት ያስተምራል። ድገሙና በሉት። የእግዚአብሔር አብሮነት በሉት። የእግዚአብሔር ኃይል በሉት። የአምላካችን ኢየሱስ ኃይል በሉት። እንዴት እንደሚለውጥ፣ እንዴት እንደሚቀይር፣ እንዴት እንደሚያስፈነጥር፣ እንዴት አቤት! ዛሬ ላንተ ይሄ ይሆናል። ሁለተኛ ሳሙኤል ምዕራፍ 22 ላፕሮቦኮስ ተመሳሳይ እንዲህ ይላል። ከቁጥር 31 ጀምሮ ላንብብ። ከቁጥር 30 ጀምሮ ባንተ እርዳታ ይላል። ባንተ እርዳታ በጠላት ሰራዊት ላይ ወደፊት ገፍቼ እሄዳለሁ። በአምላኬም ይላል ደግሞ እንደገና ኃይል ቅጥሩን ዘላለሁ። የአምላክ መንገድ ፍጹም ነው፣ የእግዚአብሔር ቃል የነጠረ ነው፣ ለሚታመኑበት ሁሉ ጋሻ ነው። ከእግዚአብሔር በቀር አምላክ ማን አለና? ከአምላካችንስ በቀር አለት ማን አለና? ኃይልን የሚያስታጥቀኝ ይላል መንገዴንም የሚያቀና እርሱ አምላኬ ነው። ኃይልን የሚያስታጥቀኝ መንገዴንም የሚያቀና ኃይልን የሚያስታጥቀኝ በአምላኬ እርዳታ ቅጥሩን ዘላል። በጣም ብዙ ሰው ችሎታል፣ ኃይል ግን የለው። በጣም ብዙ ሰው ትምህርት አለው፣ ኃይል ግን የለው። በጣም ብዙ ሰው ፕሮፌሽናል ነው፣ እውቀት ያለው ነው፣ ትምህርት ያለው ነው። የእግዚአብሔር ኃይል ግን የለው። የእግዚአብሔር ኃይል የሌለበት ስፍራ ምን በመባል ይተዋወቃል? ወይ ምን በመባል ይታያል? ውሃ ቅዳ ውሃ መልስ፣ ውሃ ቅዳ ውሃ መልስ፣ ውሃ ቅዳ ውሃ መልስ። እግዚአብሔር ኃይል ሲሆን፣ እግዚአብሔር አብሮ ሲገኝ፣
እግዚአብሔር ነገሮችን በህይወትህ መለዋወጥ ሲጀምር ያቅምህ ውጤት ሳይሆን የእግዚአብሔር አቅም ውጤት በየቀኑ መገለጥ ይጀምራል። ማን ነው አሸናፊ? አሸናፊ ማለት እግዚአብሔር አብሮት ያለ እንጂ ታለንቱ አብሮት ያለ ሰው አይደለም። እግዚአብሔር አብሮት ያለ እንጂ ስልጣኑ አብሮት ያለ አይደለም። ማን ነው በኃይል ላይ ኃይል የሚሞላው? ማን ነው በአዳዲስ ነገሮች ህይወቱ የሚታደሰው? በነገው አዲስ፣ በቀጣዩ አዲስ፣ አዲስ ተአምራት፣ አዲስ ሚራክል፣ አዲስ ተሐድሶ። ማን ነው? እግዚአብሔር አብሮት ያለ። ወገኖቼ ይሄ ዘመን የሎጂክ ዘመን ነው። ይሄ ዘመን የሰው ጥበብ ዘመን ነው። ይሄ ዘመን የናውቃለን ዘመን ነው። እናውቃለን፣ እንችላለን፣ እንፈጥራለን፣ እናደርጋለን የሚሉ ሁሉ ምናልባት መናገር ይችላሉ። ከሌላው የተለየ ግን ሰርተው አይታዩ። ከሌላው የተለየ ግን ተሻግረው አይታዩ። በእጃቸው ላይ የሚሆን ነገር የለም። ምክንያቱም መታመኛቸው እንደ አሕዛብ ክንዳቸው ነው። እጆቻችሁን ወደ ላይ አንሱ። የተዘጋ በር አለ? እጆቻችሁን ወደ ላይ አንሱ። የተቋረጠ ምንጭ አለ? እጆቻችሁን ወደ ላይ አንሱ። ውጣ ውረድ ሰልችቷችኋል? ግራ ጋብቷችኋል? ዛሬ እግዚአብሔር እንዲያደርጋል ጠጋ ይላችኋል። አንድ ሰው ጮኸ አሜን ይበለኝ። አላውቅም ትምክህት፣ አላውቅም መመኪያ፣ አላውቅም ችሎታ፣ አላውቅም ሁኔታ፣ ብት አይ ብሊቭ አንድ ነገር አምናለሁ፣ እግዚአብሔር አብሮት የቆመ ሰው በማለዳ አዲስ፣ በነጋታው አዲስ። አንድ ሰው ጮክ ይበልና እግዚአብሔር ሆይ በል ውስጤ። አብረህ ስትቆም ኃይል ይሰማኛል። የማልችላቸውን በል ውስጤ፣ የከበዱኝን በል ውስጤ፣ የተዋረድኩባቸውን በል ውስጤ፣ የተዘጉት ነገሮች በል ውስጤ፣ መከፋፈት፣ መለዋወጥ፣ መቀያየር ይጀምራል። ማን ነው ኃያል? እግዚአብሔር አብሮት ያለ። ማን ነው የሚወጣ? እግዚአብሔር ማይ ጉድነስ። አንድ ሰው ጮክ ብሎ የኃይል መንገድ እግዚአብሔር ነው ይበለኝ። ያ ነገርኩ፣ ዛሬ ይሰበራል ከፊቴ ያለ። ማይ ጉድነስ ኃይልን የሚያስታጥቀኝ የእግዚአብሔር ፐርፐስ ብቻህን አይደለም። የእግዚአብሔር ፐርፐስ እግዚአብሔር ባንተ ውስጥ ሆኖ መገለጥ ነው። አጠገባቸው ያለውን ሰው እንደስ ይበሉት። ነገሮች የማይቀያየሩልህ ለምን እንደሆነ ታውቃለህ በሉት። ብቻህን ስለሆንክ ማይ ጎድነስ። አጠገባቸው ያለውን ሰው አሁንም ነካ አድርጉት። ነገሮች የማይለዋወጡት ለምን እንደሆነ ታውቃለህ በሉት። ድገሙና በሉት እስቲ ድገሙና በሉት። ብቻህን ስለሆንክ ማይ ጎድነስ። የትኛውም ህይወታችሁ፣ የትኛውም ጥያቄያችሁ፣ የትኛውም የጤናችሁ ሪዛልት፣ የትኛውም ለቅሷችሁ፣ መከራችሁ፣ ሐዘናችሁ እናንተና እግዚአብሔር ተራርቃችሁ አንተ እግዚአብሔር ትደሰትበታለህ ወይ ስትሉ በቃሉ አልደሰትም ያንተን መከራ እያለ ሲመልስ ምን ይሆን ያዘገየው? ምን ይሆን የከለከለው? ምን ይሆን ያስቆመው? ምን ይሆን ስትሉ እግዚአብሔር መልስ ይመልሳል። ዛሬ ትምከት፣ ኃጢአት፣ ጭማቶ ፕሬዴኬስ፣ የጨለማ ህይወት እግዚአብሔርን ምን አድርጎታል? ወደ እናንተ መጥቶ ኃይሉን እንዳይገልጥ ከልክሎታል። አጠገባችሁ ላለው ሰው ኃይልን የሚያስታጥቅ እግዚአብሔር ነው በሉት። ምን ትፈልጋለህ በህይወት በሉት። የምትፈልገው ነገር መሆን የሚችለው በሉት እግዚአብሔር ካንተ ጋር ሲሆን ነው። አጠገባችሁ ያለውን ሰው ጨበጥ አድርጉት።
ምን ትፈልጋለህ ብትሉት በጠቅላላ የሚናገረው ነገር አለ። ይሄን ፈልጋለሁ፣ ይሄን ፈልጋለሁ፣ ይሄን ፈልጋለሁ። ኃይልን የሚያስታ በጣም የሚገርመኝ ነገር ኢቭን በዚህ ክፍል ላይ ምን እንደሚናገር ታውቃላችሁ? ባሪያው ዳዊት ጠላቶቼን ይላል ከግሮቼ ስር በታች የሚያስገዛልኝ ምን ሲባል ኃይል የማ ኃይል ሲባል የእግዚአብሔር ኃይል። ዛሬ እግዚአብሔር ከናንተ ጋር በመውጣቱ መንደራችሁ ይናወጣል። ሰምቶኝ ከሆነ አንድ ሰው ጮሆ አሜን ይበል። ሮሜ ምዕራፍ 15 ሮሜ ምዕራፍ 15 ምን ይላል? ብዙ ሰው ኃያል ነው በግሉ ብዙ የሚጠራቸው ነገሮች አሉ። ኃይሉ ግን ትንሽ ነው። ኃይሉ የሱ ችሎታ ነው። ኃይሉ የሱ ታለንት ነው። ትልልቅ የድርጅት እቅድ አውጥታችሁ ትልልቅ ነገር አስባችሁ ትንሽ ወጀብ የሚያስቆመው ምልክቱ አንድ ነው፣ ኃይል ማጣት። ኃይል ማጣት ዛሬ እግዚአብሔር አምላክ ያስተምርሃል፣ ነፃ ያወጣሃል። በጣም እንዲያውም እንደነ ቀርከሃ አይነቶች ምንድነው የሚባለው? በአንድ በቻይና አገር ላይ ያሉ ቀርከሃ ነው የሚባሉት፣ የማይሰበር እንደ ወይራ ግራር የሆኑትን በላይፍህ ላይ፣ በቢዝነስህ ላይ፣ በትዳርህ ላይ፣ በጤናሽ ላይ እንደነዚህ አይነት የጨለማው መንግስት ጽሞ ባለመሞት ኃይል እንዳያልፍብህና እንዳያልፍብሽ ሆነሽ የተበዘበሽውን እግዚአብሔር ሊበቀል ሲመጣ ለብዙ ዘመን የብዙዎች አዋፍ ማረፊያ የሆነው ያ ዘርሽን ሁሉ የበላ ዋርካ ለሁለት ይሰነጠቃል። ማቶፕራኪዳስ ኃይል ኃይል ኤክስፕላኔሽኑ ጾም ጸሎት አይደለም። ኃይል ኤክስፕላኔሽኑ ሌላ አይደለም። ኃይል ኤክስፕላኔሽኑ ራሱ እግዚአብሔር ነው። እሺ፣ ሮሜ ምዕራፍ 15 ቁጥር 18 ግን ከቁጥር 17 ላንብበው። ስለዚህ ይላል እግዚአብሔርን በማገልገሌ በክርስቶስ ኢየሱስ እመካለሁ፣ በተናገርኩትና ባደረግኩት ነገር አሕዛብ ለእግዚአብሔር እንዲታዘዙ ክርስቶስ በእኔ ሆኖ ከፈጸመው በቀር ሌላ ነገር ለመናገር አልደፍርም ይላል። ይህ የሆነው በመንፈስ ቅዱስ ኃይል በምልክቶችና በታምራት ነበረ። ላቶ ፕሬዴኮስ በድሮ ትርጉም ባነበው እንደው አንጀት ያርሳል። በደንብ ይናገራል። ሮሜ ታውቃላችሁ፣ ሮሜ ምዕራፍ 15 ቁጥር 18 ጀምሮ ላንብበው። አህዛብ እንዲታዘዙ ይላል። አህዛብ እንዲታዘዙ ክርስቶስ በቃልና በስራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስም ኃይል በእኔ አድርጎ ከሰራው በቀር ምንም ልናገር አልደፍርም ይላል። ምን እንዲሉ ይላል? እንዲታዘዙ ወደ ወንጌል እውነት ወደ አምላካችን መንግስት እንዲፈልሱ በውስጣቸው ያለውን የክህደት መንፈስ ጥርግ አርጎ አውጥቶ አንበርክኮ የሚያስገባ ማን ነው ሲባል የመንፈስ ቅዱስ የአምላካችን የእግዚአብሔር ኃይል ዘን ባሪያው ዳዊት የተናገረው በሁለተኛ ሳሙኤል ምዕራፍ 22 ላይ ትክክል ነው። ነገሮች እንዲለወጡ አህዛቦች እንዲታዘዙ ዝቅ እንዲሉ
ጠላቶቼ እንዲገዙ ኃይልን የሚያስታጥቀኝ መንገዴንም የሚያቀናልኝ እግዚአብሔር ነው ይላል። ምን ውጤት ተፈልጋል? ውጤት ዓለም አትሰጣችሁ። ዓለም የምትሰጣችሁ ወረቀት ነው። ውጤት የሚሰጥ ግን ኃይል ነው። ኃይሉም የእግዚአብሔር መንፈስ ራሱ የእግዚአብሔር ኃይል ይባላል። የኃይል መንገድ ማን ነው? ራሱ እግዚአብሔር። ታውቃላችሁ በመከራ ቀን፣ በወጀብ ቀን፣ በነውጥ ቀን፣ በችግር ቀን የሚያጉረመርሙ ሁሉ ኃይላቸው ጥቂት ይሆናል። ምሳሌ 24 ቁጥር 10 ተመልከቱት። ኃይላቸው ጥቂት ይሆነ። ባጭር ቃል እግዚአብሔር አብሯቸው በመክረም የማይታወቅ የሰኞ ጴንጤዎች ወይ የሁድ ጴንጤዎችን በላቸው። እግዚአብሔር የማይሰነብትባቸው እንዲንበል። ምሳሌ 24 ምሳሌ 24 ቁጥር 10 ምሳሌ 24 ቁጥር 10 በመከራ ቀን ምን ብትል? በመከራ ቀን ምን ብትል? በትራራ። እስቲ አንብቡት ሁላችንም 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 ሁላችንም። አይሰማም አይሰማም? እሺ ላንብበው እኔ። ምሳሌ 24 ቁጥር 10 በመከራ ጊዜ ይላል ፈራተባ ካልክ አቅምህ ምንኛ ምንድነው ደካማ ነው። በመከራ ጊዜ አሁንም በድሮ ላንብበው በመከራ ቀን ብትላላ ጉልበትህ ይላል ጉልበትህ ምንድነው ጥቂት ነው። ኃይል የኃይል አቅም ይሄ የኃይል ነገሮች እንዲፈጠሩ የማድረግ የምትፈልጓቸው ማንኛውም ነገሮች በዓለም ላይ ዓለም በዓለም ውስጥ የተጣለው መልአክ የመጀመሪያው ስራ የኛ ነገሮች የኛ ፋይሎች የኛ ጥያቄዎች የኛ ማንኛውም ነገሮች እንዳይከናወኑ ማድረግ ነው። ሪግሬት በማድረግ እንድንኖር በማማረር በመበሳጨት በማልቀስ በመናደድ በቃ እስከ ዛሬ ጠብቄው በቃ ይቅር እንዲህ አይነት እንድናወራ ነው። ከእግዚአብሔር ቤት ያለን ፌሎሺፕ እንዲቀንስ ነው። የማይፈጽም ወይም የማይሆን ወይም የማይደረግ ወይም እንደው መቼ ይሆን ማህተሙ የሚመጣው የሚያስብል ህይወት እንድኖር የሚያደርግ ነው። እንዲህ አይነት ነው የኃይል መንገድ። ግን እግዚአብሔር ራሱ መሆኑን ያወቀ አንድ ትውልድ በጠቅላላ በህይወቱ እግዚአብሔርን የሚያስደስት እግዚአብሔር የሚወደውን ነገር በህይወቱ በመፈጸም ማንም ሰው በላዩ ላይ እጅ እንዳይጭንበት ማንም ሰው የሱን ንብረት የሱን ይዞታ የሱን ነገር የትኛውም የመናፍስቱ ዓለም የጥላት የዲያብሎስ መንግስት የሱን ነገር ከሱ ፈቃድ ውጪ እንዳይነካ የማረግ ኃይል ማን ነው ብትሉ እግዚአብሔር አብሮት ያለ ሰው። እግዚአብሔር አብሮት ያለ ሰው እስራኤልም ሆነ ራሻ ደረስኩበት ከመትለው ኒኩለር የማይመጣጠን አያ ነውዋን አንደርስታንድ ያረገኝ ያለ ሰው አይመስለኝም። አህዛብ አለ እንዲታዘዙ በማን ሲባል በእግዚአብሔር ኃይል በመንፈስ ቅዱስ ኃይል። ዛሬ አያለው ዛሬ የምመለከተው ነገር ኃይል በማጣት ሲፈነጭባቸው የነበሩ የናንተ ውድ እንቆች የትዳር እንቆች
የምትጓጉበት ሰልፍ የበዛበት ቦታ እዛ ላይ ራሱ እግዚአብሔር ይቆማል። ምን አለ ጮሃቸው አሜን ብትሉ አላውቅም እኮ ነው ምልሽ። በአራቱም አቅጣጫ ታይቶና ተሰምቶ የማይታወቅ ድባቅ የሚበጣ የእግዚአብሔር አብሮነት ይገለጣል ነው ምልህ። ጭርቃል እንደሌላ ሰው የሚያደርግ የእግዚአብሔር ፕሬዘንስ የእግዚአብሔር ህልወት የእግዚአብሔር መገኘት በጉዳይ በጥያቄ በትዳር በበሽታ ይገለጣል ነው ምልኮ። አያ ፕሮኮስ ጠላቶችን ከግሮቼ ስር በታች የሚያስገዛልኝ ምን ሲባል ኃይልን የሚያስታጥቀኝ እግዚአብሔር አብሮነት። ታውቃላችሁ በረም ብላ አስረዳችሁ ኃይል የለም ማለት ቀጣይ ያለው ነገር ምንድነው? መሸነፍ መማረክ። እሺ መሳፍንት 16 እግዚአብሔር አልቃሻ ተውልድ ስለበዛበት ዛሬ እናገራለን። ለምን ተወሰደብኝ? ለምን ሄደብኝ? ለምን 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 እሚል እና ይሄው ዛሬ እግዚአብሔር ይናገራል። ተናግሮ ደግሞ ዝም አይልም። ላይ ላይ ያለውን ካቦ ቀዶ አውልቆ ለላ የተለየ እንዴ! ይሄ ሰው የትናንትና አፈር ከድሜ ስናበል ነበር እንዴ? እንዳሻችን ስንዘጋበት ስንቆልፍበት የነበረ አልነበረ እንዴ? አትወልጅም ብለን ዘግተንባት አይሆንም ብለን አርገንበት ኤይ ራሱ ተለውጦ እግዚአብሔር አብሮት መሳፍንት 16 ታውቃላችሁ የሰይጣን ድራማ ብየዋለሁ እዚህ ጋር መሳፍንት 16 ቅሉ ሳምሶንና ደሊላ ቢሆኑም ግን ይችል ነበር። መጡ ሲባል ብድግ ብሎ ለፍልስጤም ምንድነው ለሌላ ጄኔሬሽን ምንድነው አብሮት ያለ እኛ የማንችለው እኛ ለአራት ለአምስት የዘጋነውን የከተማ በር የቅጥር በር እንድጭ አድርጎ የሚያስነሳው በጣም እኮ ሳይኮሎጂካሊ ይወላችሁ ቅዱሳን ሳይኮሎጂካሊ እንዲህ አይነት ነገር የሚሰራ ቦዲ ቢልደር ነው ብለው ስለሚያስቡ አንዳንድ ስዕሎች ሳምሶንን ጡንቸኛ እንትን ቦዲ ቢልደር አድርገው አትቀልድ። ቦዲ ቢልደር አይደለም ሳምሶን። መጽሐፍ ቅዱስን በደንብ ተመልከት። ሳምሶን ያ ሳይሆን እንዲሁ እንደ ቀልድ መጥቶብህ ሲባል ያህያ መንጋጋ አንስቶ ፍልስጤምን ድራሹን የሚያጠፋ ያ ጀግና ለካ ታውቃላችሁ የፈለኩትን ባደርግ አብሮኝ ይኖራል ይሄ ኃይል ብሎ የሚያስብ አስተሳሰብ ያለው ይሄ ነው የኃይል መንገድን አለማወቅ። እንደፈለኩ ቦታ እንደፈለኩ ብነግድ እንደፈለኩ ብገባ ይሄ ኃይል እንደሆነ በስሜ የተገዛ ነው የሚል አስተሳሰብ ያለው ነው። መሳፍንት 16 ቁጥር 20 ምን እንደሚል ታውቃላችሁ? መጡብህ አለችው። ብድግ አለችና ደሊላ ያለችው ቁጥር 20 እርሷም ሳምሶንን ፍልስጤማውያን መጡብህ አለችው። ሳምሶንም ከእንቅልፉ ነቅቶ እንደ ወትሮ አድርጋለሁ አለ። ነገር ግን እግዚአብሔር እንደ ተወው አላወቀ። ወገኖች ለካ እግዚአብሔር አብሮት ኖሮ ነው የኃይል መንገድ የበዛው። ጆቻችን ወደ ላይ አንስ አትድብኝ በሉት ባክሽ ጮክ በይ አትድብኝ ድከሚና በይ አትድብኝ። ቀላል ቀላል ሃው ካም የተጀመሩ ነገሮች ፌል የሚያረጉት እንዴት ይመጣል? እግዚአብሔር ዞር ሲል የተጸነሰው ፊልም እንዴት ይመጣል? እግዚአብሔር ዞር ሲል
personal experience እግዚአብሔርን ያቆየዋል ካራክተር እግዚአብሔርን ያቆየዋል ባህሪሽ ድርጊትሽ የኃይል መንገድ ዶብሮ ማለት አይደለም የኃይል መንገድ ዲፕ የሆነ ከእግዚአብሔር ጋር የተያዘ ህይወት ስንቱ የክርስቲያን ቢዝነስ ፌል አድርጎ ስንቱ የዓለማውያን ወጥቷል ዋይ ምክንያቱስ ማሸነፍ አይችልም ክርስቲያን ምን የሆነ ነው ምን እየደረሰበት ነው ምን እየተፈጠረ ነው በመከራው ቀን ኃይሉ ጥቂት ስለሆነ የጀመረውን ነገር ይላላ የጀመረውን ነገር ይተወ አረኔ በዚያ አልችልም ለሷ የተባለላ ትዳር ሌላ ይወስደዋል ለሷ የተባለው ጽንስ ሌላ ይወስደዋል ዋይ በመከራ ቀን የሚላላ ትጥቅ ጉልበት ሁሉም ሰው ድል ይፈልጋል ድል ግን ድል በሚለው ቃል ከሆነ ድል ቀለም ነው የሚገኘው ያ ድል ግን በንግግር አይደለም ድል የሚመጣው ያንዳንዱን የምናረገው ነገር እግዚአብሔር ያየኛል ወይስ አያየኝም ንጉሴን ያሸሽብኛል ወይስ አያሸሽብኝም የሚል ኤክስፒሪየንስ እንደለመደው ይላል መጽሐፍ ቅዱስ እንደለመደው ምን እንደለመደው ከተማ መንቀል እንደለመደው ምን ችግር የለም ከንቀልፉ እንደነቃበት ጥርቅ አድርገ ጨርሳለሁ እንዳለው እንደዛው ኃይል ረምን ችግር አለ እንዳለው ሲነሳ እግዚአብሔር እንደተወው ብዙዎች ያልተተው የሚመስላቸው በእግዚአብሔር የተተው ግን ብዙዎች አሉ ብዙዎች ዛሬ እግዚአብሔር እንዲያደርጋለው ብሏል ምን ታደርጋለህ የኔ ጌታ የተቀማችሁት የሚመለስበት ጊዜ ነው ምን አለ ጮህ አሜን ብትለኝ የተያዘብ የተወረሰብ የተቀማው የተነጠቀ whatever ይንገሱበት እዛ አያገባኝም ይሾሙበት እዛ አያገባኝም right now ግን የሚሆነው ይሄ ነው ስፍራው ላንተ አስረክም ይገባኛል በይ ጮህና ትዳር ይገባሃል ልጆች ይገባሃል በረከት ይገባሃል የተያዘ ሁሉ በእግዚአብሔር አብሮነት ይለቀቃል እንደ ወትሮ አደርጋለሁ ሲል የለም ማን የለም ሲባል እግዚአብሔር እንደተወው አላወቀም እግዚአብሔር የተወው ሰው ሁልጊዜ የሚያወራው ዕውቀቱን ነው ሁልጊዜ የሚያወራው ችሎታውን ነው ኢጎ ፐርሰናሊቲ ነው ያውቃለሁ ነው ይችላል ነው ይፈጥራል ለዚህ ነው በምሳሌ 9 ላይ አቤት ዛሬ የሚባረከው ትውልድ እስቲ ጮክ በልና አስለቅቃለሁ በል በምሳሌ 9 ከቁጥር 1 ጀምሮ እንደዚህ ይላል ጥበብ ቤቷን ሰራች ጥበብ ቤቷን ሰራች ሰባቱንም ምሰሶዎቿን አቆመች ፍሪዳዋንም አረደች የወንጠጇንም ደባለቀች ማዷንም አዘጋጀች ባሪያዎች ልካ በከተማይቱ ከፍተኛ ስፍራ ላይ ጠራች አላዋቂ የሆነን ወደዚህ ፈቀቅ ይበል አምሮ ይጎደላቸው እንዲበሉ አለች ኑ እንጀራይን ብሉ የደባለኩትን የወንጠጅ ጠጡ አላዋቂነትን ተታችሁ በህይወት ኑሩ በማስተዋልም መንገድ ሂዱ የመልእክቴ አርእስት ቁጥር 6 ነው ግን አንዳንዶች የወይን ጠጅ ይቻላል ወይ የሚል ጥያቄ እንደዚህ አይነት ሩመር ስላለ አይቻለም አያችሁ እህቴ በጣም ተቸግራለሽ ማለት ነው እና ሷነሽ ቀድማ አሰያለችው anyways